ቤተሰቦች እንዴት ናችሁ? የብዙዎቻችን ጥያቄ በሆነ ርዕስ ተገናኝተናል። ስልካችሁን አውጥታችሁ ደስታ እንዴት ይገኛል ብላችሁ ብትሰርቹ ጎግል ላይ 7.5 ሚሊዮን በላይ መልሶች ታገኛላችሁ። ምን ማለት ነው? የብዙ ሰው ጥያቄ ነው ማለት ነው። እንዴት ነው በህይወት የምረካው የምደሰተው? ለህይወት ሩጫ ሁላችንም እንሮጣለን፣ እንማራለን፣ እንሰራለን፣ ከፍ ዝቅ እንላለን። ግን የሆነ ጉድለት ይሰማናል። ደስታችን ሙሉ አይደለም። እርካታ የለንም። ታዲያ ምን ብናደርግ ነው የምንረካው? እድሜያችን ደግሞ አጭር ናት። በዚህ አጭር ጊዜ እንዴት ነው ተደስተን ህይወትን አጣጥመን የምናልፈው? ብዙዎች ሀብትና ገንዘብ ይገነባሉ፣ መጨረሻ ላይ ግን ሊበሉት ሲሉ ታመዋል። ወይ ባንኮክ ናቸው ወይ ህንድ ይመላለሳሉ። የነሱን ሀብትና ንብረት የሚያጣጥሙት የቀጠሯቸው ሰራተኞችና ጠበቃዎች ናቸው። ብዙዎቻችን በህይወታችን ውስጥ ጥያቄ አለን። አንዳንዶቻችን ብንጠየቅ መንፈሳዊ እርካታ የሚሰጠው ምንድን ነው ብንባል መልስ አለን። እንዴ መንፈሳዊ እርካታማ ፈጣሪን ማምለክ፣ ፈጣሪን ማመስገን መንፈሳዊ እርካታ ይሰጣል ትላላችሁ። ዓለማዊስ? ዓለም ላይ አይደል የምንኖረው? መልስ እኮ ያስፈልገናል። የዚህ ቪዲዮ አጀንዳ ዓለማዊ ደስታን እንዴት እንደምናገኝ፣ እርካታን እንዴት እንደምናገኝ መመለስ ነው። እንደምትወዱት ብዙ ነገር አትርፋችሁ እንደምትማሩበት አልጠራጠርም። አንድ አስገራሚ ጥናት እነግራችኋለሁ። ሃርቫርድ ዩኒቨርሲቲ 75 ዓመት ፈጅቶበት የሰው ልጅ ምንድነው ደስተኛ የሚያደርገው የሚለውን ያጠናበትን ጥናት እነግራችኋለሁ። ከናንተ የሚጠበቀው እስከ መጨረሻው መቆየት ብቻ ነው። አብራችሁን ቆዩ። ከስሜትህ በላይ መሆን አለብህ። አንዳንድ ጊዜ ቁጭ ስትል የሆነ ነገር መስራት እኮ አለብህ፣ ወይ ማንበብ አለብህ፣ ወይ የሆነ ነገር ማሮጥ ማንቀሳቀስ አለብህ። ግን ውስጥህ ምን ይነግርሃል መሰለህ? አሁን ትንሽ ፈታ ብትል፣ ጋደም ብትል፣ እንደው ጌም ብትጫወት፣ እንደው ቲክቶክ ብትከፍትና ብትስቅ፣ ለምን ቻት አታደርግም፣ ለምን ፊልም አታይም፣ ለምን ወጣ ብለህ ፈታ አትልም ይልሃል ውስጣዊው ድምፅ። ከዛ ትሰማዋለህ። ከሰማኸው በኋላ ግን ትንሽ ቆይቶ ይቆጭሃል። በቃ ቀኔ እንደዚህ ሆኖ ባከነ፣ በቃ እንደዚህ ሆንኩኝ ትላለህ። አየህ፣ ደስታ ከሚሰጡ ነገሮች አንዱ ጊዜያዊ ደስታን ማሳለፍ ነው። ኖ አሁን ስልኬን አልነካም፣ አሁን ቻት አላደርግም ትልና የሚጠበቅብህን ታደርጋለህ። እንዴት ካልከኝ፣ እስኪ ዝም ብለህ አስበው። አሁን አንደኛው የአይምሮ ክፍል ተጫወት፣ ዘናበል፣ ፈታበል ይልሃል። አንደኛው መስራት እንዳለብህ ይነግራል። አንድ ጥያቄ ጠይቀው ራስህን። የዛሬ 5 ዓመት የሆነ ቦታ የሚያደርሰኝ የትኛው ነው በል። ጌም መጫወቱ ነው? ፊልም ማየቱ ነው? ቲክቶክ መጠቀሙ ነው? ወይንስ የሆነ ስራ መስራቱ ነው? ወይንስ ማንበቡ ነው የሆነ ቦታ የሚያደርሰኝ? መልሱን አንተ ታውቀዋለህ። አየህ፣ ዋናው የሚጠበቅብህን ካደረክ በኋላ ብትደሰት ራሱ ፈታ ብትል ራሱ ደስታ ሙሉ ይሆናል። ለምን? የሚጠበቅብህን አድርጋል። ያለበለዚያ ግን ውስጥህ የሚነግርህን ተኛ ሲል ከተኛ፣ ፈታ በል ሲል ፈታ ካልክ የስሜት ባሪያ ነህ። ደስተኛ መሆን ከፈለግ ከስሜትህ በላይ መሆን አለብህ። ስሜትህን ማሸነፍ አለብህ። አየህ፣ አንድ ከባድ ስራ ሰርተህ ፈታ ብትል እንኳን በደንብ ታጣጥመዋለህ። አይተህ ከሆነ በጣም ርቦ የበላህ ቀን እኮ በጣም ረክተሃል። ምግቡ ላይ ጣፍጥ ይችላል፣ ግን አንተን በጣም አርክቶሃል፣ በጣም ጣፍቶሃል። ለምን ብለህ ጠይቅ። ስለ ራበህ። አየህ፣ አሁንም በስራ በሌላ ነገር ራስን ከወጠርከው በኋላ ዘና ብትልም ችግር የለውም። ታላቁ ቦክሰኛ መሐመድ አሊ ምን ይላል መሰላችሁ? ለራሴ እንዲህ እለዋለሁ፣ ዛሬን ተጨነቅና ነገን በደስታ ኑር እለዋለሁ ይለናል መሐመድ አሊ። ራስህ ላይ አትጨክንበት። በህይወትህ ለሚገጥሙ ነገሮች ሁሉ ኃላፊነቱን ውሰድ። ግን ራስ ላይ አትጨክን፣ አትፍረድ። ራስ ላይ አጠፋህ አደል? ራስህን ይቅር በለው። በቃ ተማርበት፣ አትድገመው። አይታችሁ ከሆነ ግን ሁልጊዜ እንቆጫለን፣ ራሳችንን እንወቅሰዋለን። እንዲህ ባላደርግ ኖሮ እኮ እንዲህ አይሆንም እንላለን። አንድ ጥያቄ ልጠይቅ። በፍርድ ቤት ጥፋተኛ የተባለ ሰው ስንቴ ነው የሚቀጣው? እርግጠኛ ነኝ መልሳችሁ አንዴ ነው ነው። ምክንያቱም ለምሳሌ አንድ ዓመት ቢፈረድበት ያንን አንድ ዓመት ጨርሶ ሲወጣ በነፃ ይለቀቃል እንጂ አስታውሰው ናናናናና አንድ ዓመት ብቻ ማይበቃም ብለው አይጨምሩበትም። አንዴ ነው የሚቀጡት።
ታዲያ አንተ ስራስን ለምንድን ነው ብዙ ጊዜ የደጋገምክ የምትቀጣው የምትወቅሰው አንድ ጥፋት አጠፋ አንዴ መቀጣት አይበቃም በዚህ ምድር ላይ እንደ ቃላት ሃያል ነገር የለም በተለይ የሰው ልጅ ላይ ቃላት ሃያል ናቸው የሰው ልጅ ሞራሉን ከፍ ያደርጉታል ወይ ዝቅ አድርጎ ይሰባብሩታል ደስታህን የሚገነቡትም የሚያፈርሱትም ለራስህ የምትናገራቸው ነገሮች ናቸው ራስ ላይ መጨከን ማለት እየደጋገምክ ራስህን መውቀስ ነው ሰዎች ሲወቅሱ ልትሸሽ ትችላለህ ወይ አትሰማቸውም ግን አንተ ራስህን ስትወቅሰው ማን ያድንሃል ወዴትስ ትሸሻለህ ከራስህ ወዴት ታመልጣለህ ደስታህን የነጠቀህ እርካታህን የነሳህ ከራስህ ጋር ያለህ ጸብ ነው ቶሎ በልና ታረቅ ውስጣዊ ደስታ ሌላ ምን መስሎ ነው ይሄ እኮ ነው ከራስ ጋር መታረቅ እኮ ነው ከራስ ጋር መዋደድ እኮ ነው ውስጣዊ ደስታ ማለት አንዳንዴ በዚህ ዓለም ስንኖር ራሳችንን መውደድ ከባድ ሊሆን ይችላል ራሳችንን ማክበር በጣም ከባድ ሊሆን ይችላል አንድ ሰውዬ ለፈጣሪ ፈጣሪዬ ሆይ ህይወቴን ጠላኋት አለ ፈጣሪም መልሶ ድሮስ እኔ መች ውደዳት አልኩ መጀመሪያ እኔን ውደደኝ ከዛ የሰጠሁህን ነገር በሙሉ ትወደዋለህ አለው አንተ የፈጣሪ ስጦታ ራስህን መውደድ አለብህ አንዳንድ ጊዜ ቁመቴ እኮ ቢጨምር እንደው እንደዚህ ቢኖረኝ እንዲህ ብሆን አትበል ለምሳሌ በጣም የምታከብረው ሰው የሰጠህን ስጦታ እንደው ጨምር አድርጎ የሆነ ነገር ቢገዛልኝ አይሻልም ትላለህ ለምሳሌ ሰዓት ቢሰጥህ እንደው ጨምር አድርጎ ምን አለበት እንደው ሀብል ቢያደርጋት ትላለህ አትልም ስጦታውን አታናንቅበትም ለምን ታከብረዋለህ ሰዓቱን አክብረህ ትቀበላለህ አንተም የፈጣሪ ስጦታ ነህ ሁሉ ነገር ተፈጥሮ ጸባይ ማንነት ሁሉ ነገር የፈጣሪ ስጦታ ነው ታዲያ ምን ይሻላል ራስህን ውደደው ራስህን ስትወደው የዚህን ዓለም ደስታ ማጣጣም ትጀምራለህ ህይወትን መኖር ትጀምራለህ አንዳንዴ ግን ራስህን ከናከው የንቀት ሐሳብ ታስባለህ ራስህን የመናቅ እንዲጎሎኝ እኮ ትላለህ ያሰብከውን ትናገራለህ የተናገርከውን ሰዎች ይሰሙትና መልሰው ይንቁሃል ዋጋህን ያወጣኸው አንተ ነህ ቢንቁህ እንዳይከፋ ምክንያቱም እንድትናቅ ያደረከው ራስህ ነህ አንድ ጥያቄ ልጠይቃችሁ የአንድ ንቃ ዋጋ የሚያወጣው ማን ነው ገዢው ነው ሻጩ ነው እርግጠኛ ነኝ መልሳችሁ ሻጩ ነው ምክንያቱም የዕቃው ባለቤት እሱ ነው ራስህን የምታከብረው ከሆነ ሌሎችም ክብር ይመነዝሩልሃል አየህ ዋጋህን የምትተምነው አንተ ራስህ ነህ ደስታህን የምትመዝነው አንተ ራስህ ነህ በራስህ ተደሰት ጎደለኝ አትበል የተሰጠህን ውደደው ያኔ መርካት ትጀምራለህ ህይወት ለአንተ ትርጉም ይኖራል ወዳጄ ቀንህን አሸንፈው ዛሬ ኑር እያንዳንዱ ቀን ላይ አድርጓለው ያልከውን ነገር ሁሉ ካደረክ የሚሰማህን እርካታ አስበው እስኪ ማታ አልጋህ ላይ ሆነ ሳለው እስኪ በቃ በጠዋት ተነሳው ፈጣሪን አመሰገንኩ ስትል አስበው እስኪ ከዛ ስፖርቴን ሰራው ሻወሬን ወሰድ ቁርሴን በላው ወደ ስራ ገባው በቃ ስስቅ አሪፍ ቀን ሳሳልፍ ወጥሬ ስሰራ አመሸው የዋሁን ተመስገን አልጋዬ ላይ ጋደማልኩ ስትል አስበው እስኪ ቀንህን ስታጣጥመው አስበው እስኪ ቀንህን ስታሸንፍ ህይወትህን እያሸነፍክ ነው ወዳጄ አንድ ነገር አትርሳ አላማ ይኑርህ ግን አላማዬ መቼ ነው የሚሳካው እንዴት ነው የሚሆነው እያልክ ብዙ አትጨነቅ በተቻለ አቅም በየቀኑ ወደ አላማ የሚወስድህን ነገር አድርግ ደስታህን የምታገኘው በእያንዳንዱ ቀን በምታደርጋቸው ነገሮች ነው እንጂ የሆነ ቀን በሚሳካልህ ነገር አይደለም ያ ከሆነ ግን ደስታ ጊዜያዊ ነው የሚሆነው በቃ ቶሎ የሚተን ቶሎ የሚጠፋ ደስታ ነው የሚኖርህ ወዳጄ ግምት እኮ ነው የሚጎዳህ ለፈተና ያጠና ይሆናል አንተ ግን ቁጭ ብለህ ማጥናቱን ትተህ ተመርቂ ከዛ ስራ ተቀጥሪ ወይ ደግሞ እንደው አሁን ጥሩ ውጤት ባመጣስ ማን ይቀጥረኛል ስራ እንደሆነ ጠፍቷል ምን ልሆን ነው ትላለህ ሁላችንም የራሳችን ግምት አለን ከዛ ግን እውነት ስላልሆነ ብቻ እንላተማለን እንጣላለን እንዴ የቀን ክሸት እኮ ከባድ ነው ዝም ብለህ ትገምታለህ ግን ነፃ የምታወጣ ሁነት ብቻ ነው በተለይ በሰጎች ጸባይ ላይ መገመት በቃ የምታስብልኝ መስሎኝ እኮ ነው እንጂ ስንት ነገር አስቤ ካንተ ጋር ትላለች ልቧን ትሰብረዋለች በራሷ ግምት ያለህበትን ተቀበል ማወቅ የምትፈልገውን ጠይቅ አትገምት
ትጎዳለህ አለ በለዛ ደስታይ ሚርቀን እኮ ይቅሸት ፎቅን ገነባና ኡነቱን ስናውቅ እየተፈጠፈጠን ነው በቃ ለኔ ያለህ ግምት ምንድነው ለኔ ያለህ ስሜት ምንድነው ብለሽ ጠይቅ ጠይቃት አትገምት ገና ሰው ያበድረኛል ብለህ ቢዝነሱን በሐሳብ አትጨርስ ቢዝነሱን በሐሳብ ገንባው ልክነ አላማ ይኑር አላማ መጀመሪያ በማሰብ ነው የሚገነባው ችግር የለውም ግን የሆነ ሰው ያበድረኛል ወይ ደግሞ ያ ሰው እኮ ያበድረኛል ብለህ እርግጠኛ አትሁን ሂድና ጠይቀው አሁን ካልጠየቀው በሱ ምኞት የገነባው ሀብት ነገ ካልተሳካ ትጎዳለህ ደስታህን ነው የሚያሳጣ አትገምት አትገምት ወዳጅ ኡነት ነች ነጻ የምታወጣ ኡነትን ተጋፈጣት ሂድና ጠይቅ የፈለከውን ነገር መጀመሪያ ጠይቅ አትገምት የሰው ስሜት አይገመትም የሰው ሐሳብ አይገመትም ሰውች አይጨበጡም ልባቸው ባህር ነው አትገምት ወዳጅ ደስታህን ነው የሚያሳጣ የሃርቫርዱን ጥናት ልንገራችሁ እንግዲህ አስቡት ያንድ ሰው ሙሉ ድሜ የተደረገ ጥናት ነው 75 አመት ሙሉ የተደረገ በጣም ብዙ ሰዎችን ጠይቀዋል ብዙ ሰዎች ህይወት ውስጥ ገብተው አይተዋል ግን አንድ ነገር ነው የደመደሙት የሰው ልጅ በዚህ ምድር ላይ በጣም ደስተኛ የሚያደርገው የርካታን ጥግ የሚያሳየው መልካም የፍቅር ግንኙነት ነው አሉ ምን ማለታቸው መሰላችሁ የሰው ልጅ ደስታ ቀጥታ የሚገናኘው ከስሜቱ ጋር ነው ከአይምሮ ጋር ነው እና ደግሞ ከሁሉም በላይ ደግሞ ከአካላዊ ነገር ጋር ነው ይላሉ እና ይሄ ነገር ደግሞ ቀጥታ የሚገናኘው ከፍቅር ግንኙነት ጋር ነው ይላሉ ስለዚህ ምን ማለት ነው የሰው ልጅ በፍቅር ግንኙነቱ ስኬታማ ከሆነ የዚህን ዓለም ደስታና አርካታ አጣጥሞታል ይላሉ ሀብት ቢኖርህ ባይኖርህ የፍቅር ግንኙነት መልካም ካልሆነ ሙሉ ደስታ አይኖርህም ይሉናል ጥያቄው ታዲያ እንዴት አድርጌ ነው ምርጥ የፍቅር ግንኙነት የምገነባው ልትሉኝ ትችላላችሁ ከዚህ በፊት በተለያዩ ቪዲዮዎች አንድ ያወራሁት መፍትሄ ነበር አንድ ሰው በሙያው ይሆናል በስራው በሚወደው ነገር በጣም ስኬታማ መሆን ከፈለገ ለዛ ለሚወደው ነገር በቀን አንድ ሰዓት ይስጥ በቀን አንድ ሰዓት ያጥና ከአመታት በኋላ ቢያንስ ከሶስት አመት በኋላ በዛ ነገር ኤክስፐርት ይሆናል ወይም የዛ ነገር የውቀት ጥግ ይኖረዋል ተባብለናል በፍቅር ግንኙነትም እንደዛ ማድረግ ነው ጊዜ መስጠት በየቀኑ ኮንሲስተንት የሆነ ቋሚ የሆነ ጊዜ መስጠት ለፍቅር ግንኙነታችን እና ሁሌ መደናነቅ ሁሌ በቃ ፍቅር መሰጣጣት ሁል ጊዜ እርስ በርስ መመሰጋገን አለብን አንዳንድ ሰዎች እንደሚፋቀሩ የተነጋገሩት ቦይፍሬንድ ወይ ገርልፍሬንድ ይያሉ ነው ከተጋቡ ከወለዱ በኋላማ እሱ ትዝ ብሏቸው ማያውቅም ግን አንድ ጥያቄ ልጠይቃችሁ ለምሳሌ ዛሬ ምሳችሁን ከበላችሁ በኋላ ተመስገን በቃ ያመቱን አድርሻለሁ ከዚህ በኋላ አልበላም ትላላችሁ አትሉ ብትሉ እንኳን ሆዳችሁ ትንሽ ቆይቶ ይጠይቃችኋል ሌላ ምግብ አምጣ ይላችኋል ለሆዳችን እንመልሳለን ሁላችንም ለልባችንስ ልባችንም ሁል ጊዜ ይጠይቃል መልስ ካልሰጠነው ግን በቃ ደስታን አናጣጥምን ስለዚህ ሁል ጊዜ አዲስ ነገር መጨመር አለብን የፍቅር ህይወታችን ላይ ትኩረት መስጠት አለብን ያኔ የደስታን ጥግ እናያለን አንድ ሰው የደስታን ጥግ ወይም የህይወትን ስኬት ማየት ከፈለገ እጁ ላይ ያለውን ነገር እስከ ጥግ ማጣጣም አለበት ስራውን እስከ ጥግ ድረስ መስራት አለበት ደስታውን እስከ ጥግ ድረስ መስጠት አለበት ፍቅርን እስከ ጥግ ድረስ መስጠት አለበት ጊዜውን በአግባቡ መጠቀም አለበት ለምን መሰላችሁ እዚሽ ምድር ላይ ምንም ነገር ይዘን አንሄድም ባዷችንን የመጣነው ባዷችንን ነው የምንሄደው ስለዚህ ፈጣሪ የሰጠንን ነገር በሙሉ አሟጠን መስጠት አለብን ያንን ስናደርግ ብቻ ነው በህይወታችን ውስጥ የደስታን ጥግ የርካታን ጥግ የምናየው በመስጠት ጊዜያችንን ፍቅራችንን ህይወታችንን ዕውቀታችንን ያለንን ነገር በሙሉ በመስጠት እስከ ጥግ ድረስ በመጠቀም የርካታን ጥግ እናያለን ቤተሰቦች የዛሬው ቪዲዮ ላይ የሆነ ነገር እንዳተረፋችሁበት እንደወደዳችሁት አልጠራጠርም በጣም የተመቻችሁን ሐሳብ ኮመንት አድርጉልኝ አነባዋለሁ እስከ መጨረሻው አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን ሰብስክራይብ አድርጉ ሰብስክራይብ ስታደርጉ ደግሞ ከጎን ያለችዋን የደውል ምልክት ወይም የደውል በተን መጫን አትርሱ ጧት ካልጋችሁ ስትነሱ ማታ ወደ አልጋችሁ ስትገቡ የሚያነቃቁ ጥሩ ስሜት የሚፈጥሩላችሁ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @inspireኢትዮጵያ ብላችሁ
የቻናላችን አባል መሆን አትርሱ ስልጣን እንደጀመርንም ታውቃላችሁ ማይንድ ሴት ላይ ከፍርሃት ለመውጣት በኮንፊደንስ ለመኖር ያላማ ሰው ለመሆን የምንፈልገው ነገር ምን እንደሆነ አውቀን እሱን ለማሳካት እስከ ጥግ እንድንሮጥ አብረን እቅድ እንድናወጣ የጊዜ አጠቃቀማችሁን እንድስተካከል በማንኛውም የህይወት ጉዳያችሁ ላይ ክፍተታችሁን ሁሉ እንድትሞሉ የሚያደርጋችሁ አሪፍ ስልጣና አለን ብዙዎች እየመሰከሩለት ነው እንደውም ከውቀት በላይ ተግባር ነው የምታገኙበት ብዙ የቤት ስራዎችን ሰጣችኋለን ራሳችሁን እየቀየራችሁት በሳምንታት ውስጥ ለውጡን ታዩታላችሁ እንደምትወዱት እርግጠኛ ነኝ መሳተፍ የምትፈልጉ ከሆነ የትም ዓለም ላይ ብትሆኑ ስልጣና ውስጥ መግባት ትችላላችሁ አውሮፓ ብትኖሩ አሜሪካ ዱባይ አረብ ዓለም ኢትዮጵያ አፍሪካ ውስጥም ብትሆኑ የትም ብትሆኑ ይሄን ስልጣና ለመውሰድ ከናንተ የሚጠበቀው Zoom የተባለውን አፕሊኬሽን ስልካችሁ ላይ መጫን ነው ከዛ በእነዚህ ስልክ ቁጥሮች Telegram ወይ WhatsApp ላይ ሙሉ መረጃውን ጠይቁን እንነግራችኋለን በጣም አድርጌ አመሰግናለሁ